ሰላም እንዴት ናችሁ? ሉል ነኝ ከሁሉ ስቱዲዮ። ዛሬ በክፍል 3 ነው የተገናኘነው ተመልሰን። ከባለፈው ክፍል 2 የቀጠለ ነው። ከዚህ በፊት የነበረውን ቪዲዮ ያላያችሁ ካላችሁ ተመልሳችሁ ብታዩት አሪፍ ነው፣ ይጠቅማችኋል። ያያችሁት ከሆነ ግን ክፍል 3 ዛሬ እንቀጥላለን ማለት ነው። ስለዚህ ዛሬ ክፍል 3 ላይ የሚሆነው ከዚህ በፊትም ተናግሬያለሁ፣ ኔቸር ላይ ያተኮረ ነገር ላይ ጀምሩ ብዬ ማለት ነው። ስለዚህ ዛሬ እሱ ነው የምንሰራው። ያው ወደ ውጭ መውጣት ስለማልችል ለዚህ ቱቶሪያል ሲባል ከፎቶ ላይ እንስላለን ማለት ነው ዛሬ። ስለዚህ ምን ስለው ፎቶ ይሄንን ይሆናል። እኔ የምስለውን አይነት ፎቶ የምትፈልጉ ከሆነ ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ካልሆነ እናንተ የምትመርጡትን የፈለጋችሁትን መርጣችሁ መሳል ትችላላችሁ። እሺ ወደ ቱቶሪያሉ ስንገባ ዛሬ የምንማማራቸው ነገሮች 3 ነጥቦች ይዤላችሁ መጥቻለሁ። ከዚህ ፎቶ ላይ የምትማሩት ማለት ነው። አሁን ከዚህ ይሄን ፎቶ ስስሉት ፐርስፔክቲቭ የሚባል ነገር ተለምዳላችሁ። ፕሮፖርሽን የሚባል ነገር እና ቶን የሚባል ነገር አለ እና በእርሳሳችን እንዴት ነው ቶን እየቀያየርን የዴብዝ ኢፌክትን ማምጣት ምንችለው ማለት። ስለዚህ እነዚህን ሶስቱን መናየበት ይሆናል። ስለዚህ ቀጥታ ወደ ቱቶሪያሉ እንግባና ቀስ እያልን የሳልን ምናምን እናየዋለን ማለት ነው፣ ምን ለማለት እንደፈለኩኝ። እሺ ዲቴል አልገባም፣ ግን ከላይ ስኬቹን ብቻ ነው ማሳያችሁ። ስለዚህ እሱ ላይ እንዴት አድርገን ማምጣት እንደምንችል ዲቴሉን አንሰራውም ማለት ነው። ስለዚህ ፎቶን አይታችሁታል። ጀስት እናንተ የሚመቻችሁን ፎቶ ወይ ደግሞ ቅድም እንዳልኳችሁ ይሄንን ፎቶ መሳል ትችላላችሁ ማለት ነው። እሺ አሁን ከፎቶ ላይ እንደምታዩት እዚህ ፊት ለፊት ያለውን ዛፍ ነው የሰራሁት ማለት ነው። ስለዚህ አሁን ከዚህ ምንድነው የምንማረው? ከፊት ለፊታችን ስላለ ማለት ነው። ፊት ለፊታችን ያለ ነገር ትልቅ ነው ሆኖ ይታያል ምንጊዜም ማለት ነው። ስለዚህ በራቀ ቁጥር እያነሰ ነው የሚሄደው። ስለዚህ አሁን ከዚህ ኋላ ያለው ዛፍ የምታዩት የዛፉ ርዝመት ከፊት ለፊት ያለውን ቢያክል ራሱ ቁመቱ ወደ ኋላ ስላለ ማለት ነው ያጠረ ነው የሚመስለን፣ ለኛ የሚታየን አጥሮ ነው። ስለዚህ ስዕል ስንስል ወደ ኋላ ያለ ነገር ሁሌም እያጠረ ነው የሚሄደው ማለት ነው። ስለዚህ ይሄን ነገር እንድትለምዱት ማለት ነው እና የተለያዩ ነገሮችንም እያያችሁ፣ ለምሳሌ የራቀ ነገር ሁልጊዜም አጭር እየሆነ እንደሚሄድ ማለት ነው። ስለዚህ ይሄንን አወቅን ማለት አሁን ፐርስፔክቲቭ አሁን ስናቅ ፐርስፔክቲቭ ወደ አንድ ቦታ እየጠበበ ነው የሚሄደው። ስለዚህ ያንን ባወቅን ቁጥር ፕሮፖርሽኑን እያስተካከልን እንሰራለን ማለት ነው። ይሄኛውን ትልቅ አድርገን ከኋላ ያለው ትልቅ ዛፍ ነውና ከዚህ ይበልጣል ብለን ከኋላ ያለውን አስተልቀን መስራት የለብንም ማለት ነው። ስለዚህ ፐርስፔክቲቭን ስናስብ ፕሮፖርሽንን አብረን እያሰብን ነው ማለት ነው የምንሄደው። ስለዚህ ለምሳሌ አሁን ከጀርባ ያለውን ዛፍ እዚያውን ከኋላ ያለውን ዛፍ ሰራ ነው ማለት ነው። ከኋላ ያለው ዛፍ አጭር ነው የሚሆነው ማለት ነው። ከዚህም ዛፍ ደግሞ ወደ ኋላ ያሉት ዛፎች በጣም እያጠሩ ነው የሚሄዱት ማለት ነው። ስለዚህ እንትኑ በሄደ ቁጥር ርቀቱ በጨመረ ቁጥር የምናየው ነገር እያጠረ ነው የሚሄደው ማለት ነው። ስለዚህ በዚሁ ፐርስፔክቲቭ እና ፕሮፖርሽንን አብራችሁ ፕራክቲስ ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ነገር ስሉ ስለዚህ እነዚህን ታያቸዋላችሁ ማለት ነው። ከዛ በኋላ መጨረሻ ላይ ስለ ቶን እናወራለን ብያለሁ። ቶን የምንለው ነገር ምንድነው? ለምሳሌ ቶን የምንለው ነገር እንዴት ነው? አሁን ባለፈው ስለ እርሳስ አውርቼ ነበረና ወደ ቢ በሄደ ቁጥር ሶፍት እየሆነ ነው የሚሄደው፣ ወደ ኤች በሄደ ቁጥር ሃርድ እየሆነ ነው የሚሄደውና ሶፍት በሆነ ቁጥር ቶናችን እየጨመረ ነው የሚሄደው። ስለዚህ አሁን ወደ ቢ በጨመርነው ቁጥር እርሳሱን በጣም ድምቅ ያለ
ቶን ነው የሚመጣልን ማለት ነው። ስለዚህ ይሄ አንድ ቶን ነው። ስለዚህ አሁን ከዚህ ቀጥሎ ደግሞ ከዚህ አሳስተን ደግሞ ሚድ ቶን የምንለውን ከዚህ ደግሞ ፈዘዝ ያለ ከዛ ደግሞ ከዚህ በጣም ፈዘዝ ያለ ስለዚህ እነዚህ የምታዩቸው የተለያዩ ቶኖች ናቸው ማለት ነው። እነዚህን ቶኖች እየተጠቀመን እዚህ ላይ ዴፕዝ የሚባለውን ኢፌክት ማምጣት እንችላለን። ስለዚህ እንዴት ነው የምናመጣው? ከኋላ ያለውን ተራራ ልስራው ነው። እሺ ይሄኛው ተራራ ከኋላ የምታዩት ማለት ነው ከጀርባ ነው ያለው። ስለዚህ በጣም ከጀርባ ያለ ነገር ለምሳሌ እኛ እዚህ ጋር ቆመን ወደዚህ ያየን ማለት ነው። እዚህ ጋር አንድ ዛፍ አለ፣ እዚህ ጋር አንድ ዛፍ አለ። አራት ዛፎች አሉ እንበልና ወደዛ ተራርገው ይቆሙ ማለት ነው። ስለዚህ እኛ እዚህ ጋር ቆመን ዛፎቹን ስናያቸው ወደዚህ ስናያቸው ይሄኛው ዳርክ የሆነ ቶን ነው የሚኖረው ወይ ዳርክ የሆነ ቶን ስንል በእንደዚህ አይነት ቶን ማለት ነው። ከሱ ቀጥሎ ያለው እየሳሳ ነው የሚሄደው ማለት ነው። ስለዚህ አሁን እዚህ ጋር ያሉት እንደ አይነት ቶኖች ሊኖራቸው ይችላል ማለት ነው። ስለዚህ እነዚህ ቶኖች ወደ ኋላ በሄደ ቁጥር ፈዛዛ እየሆነ ነው የሚሄደው ማለት ነው። ስለዚህ እዚህ ጋር የምናየው ተራራ ላይት የሆነ ቶን ነው የሚኖረው፣ ፍዝዝ ያለ ቶን ነው ማለት ነው። ከሱ ቀጥሎ ያሉት ስለዚህ እዚህ ጋር የምታያቸው አሁን የሳልኳቸው ሚድ ቶን ላይ ያሉ ናቸው ማለት ነው። ከዚህ ጀርባ ያሉት እንዳለ ይሄኛው ተራራ ማለት ነው ላይት ቶን ነው የሚኖረው ማለት ነው። ይሄ ተራራ ላይት ቶን ነው የሚኖረው ማለት ነው። እዚህ መሃል ላይ ያለው ተራራ ደግሞ ሚድ ቶን ይኖረዋል ማለት ነው። ከዛኛው ዳርክ የሆነ ትንሽ ስለዚህ እንደዚህ ይሆናል ማለት ነው። ከዚህ ቀጥሎ ይሄ ፊት ለፊት ያለው ዛፍ ነው የሚኖረው ማለት ነው። ይሄ ፊት ለፊት ያለው ዛፍ ደግሞ የምታዩት ዳርክ የሆነ ቶን ነው የሚኖረው። እዚህ ጋር የምንሰራቸው ነገሮች ዲቴል ይጨመርባቸዋል ማለት ነው። ለአሁን ዲቴይሉን አንሰራውም፣ ግን እንዴት ነው የሚሆነው? አሁን እዚህ ጋር ሻዶ ቢኖረው ሻዶ ዲቴል ባይሆነው ግን ዳርክ ይሆናል ማለት ነው። ስለዚህ እዚህ ጋር የምታዩት ማለት ነው ዳርክ የሆነ ቶን ይኖረዋል ማለት ነው። ስለዚህ ከነዛ ዳርክ የሆነ ቶን ይኖረዋል ማለት ነው። ስለዚህ እዚህ ጋር ከነዛ ከጀርባ ካሉት ዳርክ የሆነ ቶን እንጠቀማለን ማለት ነው። ከጀርባ ካሉት የተሻለ ዳርክ የሆነ ቶን እንጠቀማለን። ስለዚህ ዲቴል ብንሰሩ ኖሮ አሁንኛው የተሻለ ጎልቶ የመታየት እንትን አለው ማለት ነው። ስለዚህ ፊት ለፊት ላይ ያለ ነገር ዳርክ ቶን ነው የሚኖራቸው፣ ወደ ጀርባ ያሉት ላይት የሆነ ቶን ነው የሚኖራቸው ማለት ነው። ከዚህ በኋላ ለምትስሏቸው ስዕሎች ምናምን ማለት ነው። ስለዚህ ለዛሬ ነበር ይዤላችሁ የመጣሁት። አይ ሆፕ ይጠቅማችኋል ብዬ አስባለሁ። አስተያየት ካላችሁ እንደተለመደው ኮሜንት ላይ ጻፉልኝ እና እንድሰራላችሁ የምትፈልጉት ቱቶሪያልም ካለ
እነሱን አሳውቁኝ ማለት ነው። ስለዚህ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ።